እንደምናደራችሁ እንኳን ደህና መጣችሁ። በቅርቡ የተቋቋመው ሀገራዊ የምክክር ኮሚሽን የመጀመሪያ መድረኩን ከሃይማኖት አባቶችና ከሀገር ሽማግሌዎች ጋር አካሂዷል። ሀገራዊ የምክክር ኮሚሽኑ ለኢትዮጵያውያን ሰላም ከሃይማኖት አባቶችና ከሀገር ሽማግሌዎች ጋር በቅርበት ስለሚሰራ ትውውቅ ለመፍጠር ታስቦ ይህ መድረክ እንደተዘጋጀ አስታውቋል። በዚህ ወቅት የኮሚሽኑ ሰብሳቢ ፕሮፌሰር መስፍን አራያ አሁን ላይ በኢትዮጵያ ውስጥ እየተፈጠሩ ያሉ ችግሮች ምንጫቸው አለመደማመጥ እንደሆነና መፍትሄውም መነጋገርና መደማመጥ ስለመሆኑ አንስተዋል። ሀገራችን ብዙ ፈተናዎችን እያለፈች ነው። ግጭት፣ ጦርነት፣ መፈናቀል፣ ስደት፣ ስራ አጥነት፣ የምግብ ረሃብ፣ የፍትህ ረሃብ፣ የመደማመጥ ረሃብ፣ የመልካም አስተዳደር ረሃብ፣ የኑሮ ውድነትና ሌሎችም የሚጠቀሱ ናቸው። የህዝብ ለቅሶና ዋይታ ለጊዜው መርገብ ብቻ ሳይሆን መቆም አለበት። ይህ ደግሞ ሊሆን የሚችለው እርስ በርስ የማያግባቡ ጉዳዮችን ሁሉ ከተለያዩ ህብረተሰብ ክፍሎች አሰባስቦና ችግሮቹን ነቅሶ በማውጣት በመነጋገር በመደማመጥና በመመካከር መፍታት ሲቻል ብቻ ነው። የሃይማኖት አባቶችንና የሀገር ሽማግሌዎችን የማክበርና የማድመጥ የቆዩ ኢትዮጵያዊ እሴቶች ባለመከበራቸው ሀገር ወደ ጦርነት እንድትገባ መደረጉንም የሀገራዊ ምክክር ኮሚሽን ሰብሳቢው ጠቅሰዋል። እያለፍንበት ያለው የሰሜናዊው የሀገራችን ሰቆቃ የሃይማኖት መሪዎች፣ የሀገር ሽማግሌዎችና እናቶች በወቅቱ ተደምጠው ቢሆን ኖሮ አሁን ሙሾ ባላወረድን ነበር። ግጭትና ጦርነት ለሚያስከትለው ጥፋት በጣም ተጋላጭ የሆኑት እናቶች ለፍቅር፣ ለምህረትና ይቅርታ የበለጠ ቅርብ ናቸው። ይህንንም በዛላንበሳው አይተነዋል። አሁንም በቅርቡ በቆቦ አካባቢም እያስተዋልነው ነው። በየትኛውም ወገን የሚጠፋ የወጣት ህይወት የራሳቸውን ልጅ ያጡ ያህል የእናቶችን ልብ ያማል። ኢትዮጵያ ለሁላችንም እኩል ናት። እኩል እናት መሆን መቻል አለባት። ሊያለያየንና እያቆራቆሱን ያሉትን አጀንዳዎችን ነቅሰን በማውጣት ለብሔራዊ ምክክር ራሳችንን ማዘጋጀት ይኖርብናል። ሀገራዊ የምክክር ኮሚሽን ባዘጋጀው የመጀመሪያው መድረክ ላይ የተሳተፉ የሀገር ሽማግሌዎችም እንደ አንድ ሀገር ባለመደማመጣችን የተፈጠሩ ችግሮችን ለመፍታት በቀናነት መስራት ከሁሉም ይጠበቃል ብለዋል። የነባሩን ባህላችን ሽምግልናን፣ መመካከርን፣ መግባባትን ባህሉ አድርጎ እንዲሄድ ጥሪ እናደርጋለን። የፖለቲካ ጭራን እየሰነጠቁ መፋጠጥና ሳብገትር ብሎ እንዲቆረጥ ግንኙነት እንዲቆረጥ መገዳደል እንዲበዛ የሚያደርጉትን ፖለቲከኞች አደራ ምላቸው፣ ይሄ ነገር እንዲቀር ይበቃል፣ ይበቃል። 50 ዓመት ተገዳደል አይበቃም። እንዲ የምክክር መድረክ እድልም እንዳያመልጠን በጥንቃቄ ይዘን ወጣቱ በነሲብ ከመፈረጅ ቀረብ ብሎ ሁኔታዎችን የቀረቡትን ነገሮች ተንትኖ ማየት ያስፈልጋል። አባቶቹን ሰምቶ ወጣቱ ወደ የእምነት ቤቱ ሄዶ ጸሎትን ሰምቶ የሃይማኖት አባቶች የሚያስተምሩትን አስተምሮ ተቀብሎ በትክክለኛ መንገድ ከሄደ ኮሚሽነሮቹ የሚሰሩትን ስራ በፍጥነት ወደ ተግባር ወስደን አገራችን ወደ አንድነቷ መመለስ እንችላለን ማለት ነው። ሀገራዊ የምክክር ኮሚሽኑ ህዝብ የጣለበትን አደራ ለመወጣት እንዲችልና ለሚሰራቸው ስራዎች ውጤታማነት የሁሉንም ዜጋ ድጋፍ ጠይቋል።